እላችኋለሁ ክርስቶስ ብሏልና እግዚአብሔር አምላክ የሚያስጥለን ወይም ደግሞ የሚጋርደን ብዙ ምስጢሮች አሉ። እኔ ዛሬ ይሄንን ርዕስ እንደዚህ ብየዋለሁ። ትጋረዳላችሁ። አሜን። አንድ ሶስት ይጋረዳሉ ይባል። የመጋረድ ምስጢር ወይም ሰው እንዴት እንደሚጋረድ ካልገባው ዝም ብሎ ፕሮግራም ማካሄጃ ነው የሚመስለው። እስኪ አንድ ሰው ይጋረዳሉ ይባል። ወይም እናንተ ከተመቻችሁ ይሸፈናለሁ በሉ። አሜን። በኢየሱስ ስም ትሸፈናላችሁ። አሜን። ዛሬ ጆቻችሁን አንሱና እግዚአብሔር አምላክ በሉስቲ። የጠለማን በሉስቲ። የጠላቶቼን በሉ። ወጥመድ ዛሬ መና ያስቀረዋል። አባት ሆይ በኢየሱስ ስም እናገራለሁ፣ የተዘጋጀላችሁ ወጥመድ አሁን ይፈርሳል። የጨለማው ዓለም በስትራቴጂና በጣም ከፍ ባለ የመንፈስ ዓለም የጨለማ ዕውቀት የሚሰራ መሆኑን ካልተረዳን መንፈሳዊ ነገር ለኛ ጫወታ ወይም ደግሞ ሃይማኖት ነው የሚሆነው። እግዚአብሔርን ቃል አነባለሁ። ሁላችን መዝሙር 91 አንደኛውን ቁጥር አነባለሁ። ከዛ እስከ 3 ብቻ ነው ማነበው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጋዬ ነው፣ በርሱም እታመናለሁ። ቁጥር 3 እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነሃልና፣ በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። እኔ የምፈልገው ሶስተኛውን ቁጥር ነው። እርሱ ከአዳኝ ወጥመድ ምን ይልሃል? ከሚያስደነግጥም ነገር ያድነሃልና። ባለፉት ስናገር 5 ዋና ዋና የጨለማ ዓለም አሰራሮች አሉ ብያለሁ። ከነዚህም መካከል ከሌሊት ግርማ፣ የሌሊት ግርማ የሚባል በመናፍስቱ ዓለም ላይ የሚሰሩ የርኩሳን ኃይላት አሉ አልኩ። ከዛስ በቀን የሚበር ፍላጻ፣ ይሄም ዓለም ነው የጨለማ ዓለም። ለዚህ ብቻ የተመደቡ አደገኛ የክፋት ዓለም አጋንንቶች ወይም መንፈሳዊ እርኩሳን መናፍስቶች አሉ አሉ። ሶስተኛ በጨለማ መሄድ ክፉ ነገር፣ እሱንም ተናግሬያለሁ አልደግምም። አሁን በጨለማ መሄድ ክፉ ነገር ሰው አያውቅም፣ ግን ጨለማ ላይ የሚሄዱ ክፉ ነገሮች አሉ። እነኚህም መናፍስቶች እንደሆኑ ተናግሬያለሁ። አደጋ ወይም የአደጋ the spirit of accident የአደጋ መንፈስ አሉ ብያለሁ። ከዛ አራተኛ የቀትር ጋኔን፣ 5 ናቸው የቀትር ጋኔን፣ 5ቱንም ተናግሬያለሁ። አሁን አንደኛውን ጨምራለሁ ከ3ቱ አንደኛው። እሱ ምንድነው? ከአዳኝ ወጥመድ። ስሙኝ፣ ሰይጣን ወይም የጨለመው ዓለም every single minute በእያንዳንዷ ትናንሽ ደቂቃዎች ውስጥ ላንተ ወይም ላንቺ የሚዘጋጁ ሃንት ለማድረግ የሚዘጋጁ ብዙ ወጥመዶች አሉ። ሲጆቻችሁን አንሱ። ብዙዎቻችሁ ዛሬ እናንተ ጮህት ብላችሁ ወይም ወደ ጸሎቱ መሰውያ ላይ ያመጣችኋቸው ችግሮች በተያዛችሁበት ሰይጣን ባዘጋጀው ፕላን ውስጥ ከገባችሁ በኋላ የተቀሰፋችሁ የተነካችሁ ሰዎች ናችሁ። ዛሬ ይሄንን ወጥመድ እግዚአብሔር አምላክ ያፈርሰዋል። እስኪ አንድ ሰው ጮሆ ወጥመድ ተሰበረ በሉ። እኛም አመለጠን። ይህን ዝማሬ የዘመረው ዳዊት ነው። ስለ ወጥመድ በጣም ያውቃል። ስኔር ነው የሚባለው በእንግሊዘኛው። አንዳንድ ጊዜ የእናንተን ማንነት ወይም በክርስቶስ ኢየሱስ ያገኘነውን መለኮታዊ አቅምና ኃይል ካልተረዳችሁ ስኔሮች ወይም ወጥመዶች በቀላሉ ያጠምዷቸዋል። ሲጆቻችሁን አንሱና ዛሬ በሉ እስቲ እኔ ሁለት ማንነቴ በእግዚአብሔር ፊት የሚገለጥበት እኔም ደግሞ በሉ የምገለጥበት ቀን ነው ዛሬ።
ዛሬ እግዚአብሔር አምላክ ሁለት መልክን ይገልጣል። አሜን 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 አሜን። ኢየሱስ የተባረከ ይሁን። ስለ ወጥመድ ከመናገሪ በፊት የሚጠመዱ ነገሮች ልጆነን ስለምናረገው ነገር ልናገር። ልጆነን የሆነ ድስትም ይሁን ሳፋም ይሁን ማንኛውንም ነገር ብቻ ለማጥመድ ገለል አርገን አስቀምጥና እንጨት ላይ ገመድ አርገን ረዘም አርገን ገመዱን ራቅ ብለን እንቆማለን። የምንፈልገውን ነገር እንደዚህ አስደግፈን ማለት ከዛ ላይ አጠገቡ ላይ ጤፍ ወይ የቶላየ ነገሮችን በትንና ወፍንም እናጠምደው ምን ተጠብቀው እና ገመዱን በርቀት ይዘን سنጠባበቅ እየዘለለች ትመጣለች ወፊቱ እየዘለለች ትመጣና አንዳንድ ጊዜ ዳር ያለውን ትበላለች እንበሳጫለን። ግን አንዳንድ ጊዜ ውስጥ ትገባና ውስጥ መግባቷን እርግጠኛ ከሆነም በኋላ ገመዱን سنስም እንጨቱ ከስሩ ስለሚነሳ ድስቱ ወይም ያዘጋጀነው ማጥመጃ እላዩ ላይ ስለሚሆን ወፊቱን ይዛታል። ከዛ ደስ ይልን ነበር። ግን ብዙ ጊዜ አይሳካልንም። እኛ ስበን ድስቱ ከመመለሱ በፊት ወፊቷ ትበራለች። ይህን ነገር አሁን ቁጭ ብዬ ሳስበው ወፍ ሁለት መልክ አላት። እንደኛ በግር ትሄዳለች። የሆነ ችግር ሲመጣ ግን ትበራለች። አልገባውም አንድ ሰው እዚህ ውስጥ የሆነ ከበድ ያለ ነገር ሲመጣ ምን ትላለች? ትበራለች። እግዚአብሔር አምላክ በክርስቶስ ኢየሱስ ለኛ የሰጠውን አቅም ያወቀ ሰው መጠመድ በሚችልበት ትራፕ ውስጥ ሲገባ ሁለተኛው መልኩን ይገልጣል። ዛሬ በኢየሱስ ስም ይያንዳንዳችሁ መልክ አሜን አሜን አላለ ማንድ ሰው? እስኪ አንድ ሰው ጮሆ አልጠመድም ይበል። ዛሬ የተጠመዳችሁ እግዚአብሔር አምላክ ማጥመጃውን ሰብሮ ያወጣቸዋል። የተዘጋጀ ወጥመድ ካለ ደግሞ በማንነታችሁ ባርኮ ይልካቸዋል። አንድ ሰው ከብዶ ይወጣል ከዚህ አሜን። መጽሐፍ ቅዱስ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 10 ላይ እንደዚህ የሚል ቃል አለ። ታንክ ዩ ጂሰስ። ምዕራፍ 10 ቁጥር 3 በሰው ልማድ ምንም እንኳን የምንመላለስ ቢሆን እንደ ሰው ልማድ አንዋጋም። What does it mean? ሲያንድ ሰው ጮሆ እንደ ሰው ልማድ አልዋጋም በሉ። አየ የጨለማው ዓለምና አንዳንድ የጨለማ ኤጀንቶች ያልተረዱት ነገር ሁለት መልክ እንዳለን አለማወቃቸው። የኛው ማንነቴ በስጋ ምኖርበት ነው። የኛው ማንነቴ በስጋ እንደ ማንኛውም ሰው ወተን ምንገባበት ነው። የእግዚአብሔር ቃል ሲናገር ግን ምንም እንኳን ስጋ ሆነን እንደ ሰው ልማድ በስጋ ብንመላለስም እንደ ሰው ልማድ ግን አንዋጋም። የሆነ ፋይት የሆነ ነገር ሲያስፈልግ ውጊያችን ለየት ይላል። አሜን አልገባውም አንድ ሰው እኮ ቢገባው አሜን ይላል። እዚህ ነው ጌታ ኢየሱስ ክርስቶስ በወንጌል መጽሐፍ ላይ ሲመክር እንደ ባብ ልባሞች እንደ ርግብ የዋሆች። ባብ ልባም ነው መጽሐፍ ቅዱስ ሲናገር እንደ ባብ ልባምነትን እንደ ባብ እንድንሆን የዋህነትን እንደ ርግብ እንድንሆን ተናግሯል። የእግዚአብሔር ቃል በብዙ ቦታዎች ላይ ሁለት መልክ እንዳለን ይናገራል። የሚገርመው ነገር በሉሉ መጠጋ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራላልና ከአዳኝ ወጥመድ ከሚያስደነግጥም ፍላጻ ያድናሃል። እንዴት ነው የምትድነው? እግዚአብሔር አምላክ በብሉይ ከሰራው በላይ በአዲስ ኪዳን በክርስቶስ ኢየሱስ ለኛ የሰጠው መለኮታዊ አቅም ይልቃል። አሁን በላባዎቹ መጋረድ በልዑሉ መሸፈን ማለት ላንተ እግዚአብሔር በክርስቶስ ኢየሱስ በሰጠው ብቃት መገለጥ ማለት ነው። አንድ ሰው አሜን አላለም? ኤፌሶን ላይ የእግዚአብሔር ቃል ሲናገር በጣም በጣም የሚደንቅ ብዙዎቻችን ማስተዋል ያለብን ምንም እንኳን በመድር بنመላለስ እንደ ሰው ለማዳ እንዋጋ ማለት አሁን we walk like a human ነገር ግን መቀመጫችን የት ነው? በእግዚአብሔር አብ ቀኝ በክርስቶስ ኢየሱስ በሰማይ ስፍራ። ሰው እዚህም እዛም መሆኑን ካልተረዳ በሁለት መልነት መጠቀም አይችልም። እስቲ እኔ በሉ እስቲ እዚህም እዛም ነኝ በሉ እዚህ በስጋ ነኝ በሉ የኔ አድራሻ ግን ሰማይ ነው በእግዚአብሔር አብ ቀኝ ነው። አሜን። አሁን እዚህ በመተሄዱባቸው ዘመኖች በመተንቀሳቀሱባቸው ጊዜ ሁሉ እንደ ሰው ትሄዳላችሁ። የወጥመድ ጉዳይ ሲነሳ ግን ያኛውን ላይ ያላችሁን ማንነት ተጠቀማላችሁ ማለት ነው። አንድ ሰው አሜን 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 አላለም? ከዚህ በፊት ነግሬያቸዋለሁ ንስር እባብን ምድር ላይ አትዋጋው።
نسر እባብን ምድር ላይ ከተዋጋችሁ እባብ ያሸንፋታል ፖይዝን ያረጋታል ይወጋታል ነገር ግን እሷ ታርፍና መሬት ላይ ንስሩ ከባቧ ጋር እንደተገናኘ አርፋ ልክ ግን ውጊያ ሲጀመር እንደምንም ብላ አንገቱን ይዛ ወደ እሷ ዓለም ይዛው ትሄዳለች የእሷ ዓለም የት ነው እስቲ እላይ ነው በሉ እላይ እባቡ ምን የለውም አቅም የለውም ንፋስ አይኑን ያጠናገረው መሞቻውን ሲጠብቅ ከላይ ያሰቃየች እየለቀቀች እየመጣች እየያዘችው በጣም ከፍታ ላይ ወጣ ተለቀዋለች ተፈጥፍጦ ይሞታል ሰይጣንን በስጋዊ ዓለም ከተዋጋችሁት አደገኛ ነው ወደናንተ ዓለም እግዚአብሔር ዓለም በአብ ቀኝ በሰማያዊ ስፍራ ወዳስቀመጣችሁ ወደዛ ወደ ክብር ዓለም ኮሰዳችሁት ሰይጣን ለናንተ ባዶ ነው ማጥመጃው በእሳት ይቃጠላል ዛሬ አንድ ሰው ጮሆ አሜን ይበል አሜን ዛሬ አሜን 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 ይበል ባካችሁ በስጋ ዓለም ምንም እንደሰው بنመላለስ እንደሰው ለማድ ግን አንዋጋም ለምን ሳታን always ሁሉ ጊዜ ሰይጣን ያቀዳል ዘጻት መጽሐፍ ላይ እንደዚህ ሚል ቃል አለ እሱን ቃል ላንብብላችሁ የጨለማ እቅዶችን ዘጻት ምዕራፍ 15 ቁጥር 9 ላይ ጣላተም አሳድጄ ይዛቸዋለሁ ምርኮም ከፈላለሁ ነፍሴም ትጠግባቸዋለች ሰይፌንም መዛለሁ እጄም ታጠፋቸዋለች አለ ምን አለ ጣላት ይዛቸውን ተመል አሳድጄ ምን እላቸዋለሁ ይዛቸዋለሁ ምርኮስ ከፈላለሁ ነፍሴም ምን ትላቸዋለች ትጠግባቸዋለች ሰይፌንም መዛለሁ እጄም ምን ትላቸዋለች ታጠፋቸው the three master destruction ይዞ ነው ወደኛ የሚመጣው አሳድጄ ይዛቸዋለሁ ነገር ግን ስሙኝ ዛሬ አንድ ሰው ይሄንን የጨለማ ዓለም በደንብ የተረዳ ሰው የሚያቀዳቸውን የማጥመድ ወይም ኬጅ ውስጥ ትራፕ ውስጥ የመክተት አላማ በዛኛው ማንነታችሁ የምታፈርሱበት መለከቱ ያቀም በኢየሱስ ስም ይሰጣችኋል አንድ ሰው አሜን ይበል አሜን በህይወቴ በጣም ብዙ ነገር አይቻለሁ ያልተሰለፈ የጨለማ ሰልፍ የለም እኔ ላይ ምክንያቱም they think I am human ማለት እኔ ስጋዊ ሰው ዝም ብሎ እንደ ማንኛውም ሰው የሚወጣ የሚገባ አርገው ነው ሰው የሚወስደው I have another dimension ሌላ አለኝ እኔ ማሙ ካሪቫዲያማ እኔን ተዋግቶ ሰው ማሸነፍ አይችልም ማን ነው አሜን የሚለኝ እዚህ ውስጥ አንድ ሰው ጮሆ አሜን ይበል ዛሬ ይሄንን መንፈስ በኢየሱስ ስም አካፍላለሁ አሜን እቅባት በኢየሱስም በላያችሁ ላይ ይምጣ አሜን እኔን ታግሎ ማቆም አይቻልም ምክንያቱም እኔ ሁለት ማንነት ነኝ አለኝ አሜን አላለሁ እኔ ሌላ አለኝ ሌላ አለኝ ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም በአንድ ቃል ማፍረስ ይችላል በአንድ ቃል መጣል ይችላል በአንድ ቃል ማጥፋት ይችላል የተያያዘብኝን የጨለማ እጆች መበጣጠስ ይችላል ለምን ስትሉ I have another ሌላ አለኝ ዛሬ በኢየሱስ ክርስቶስም አይኖቻችሁ ይከፈታሉ አንድ ሰው ጮሆ አይኖቼ ይከፈታል ይበል ጮና አይኖቼ ይከፈታሉ ይበል በኢየሱስ ክርስቶስም ሌላኛው ማንነታችሁ የምትጠቀሙበት መለኮታዊ ጸጋ በላያችሁ ላይ ይመጣል ዛሬ ለዚህ ነው አንዳንዶቹ የራሳቸው ሁለተኛው ማንነት በመንፈስ ዓለም የተቸሩበትና የተሾሙበትን አቅም ካላወቁ ጉዳዮች ሲመጡባቸው ወዮ ጊያዝ ለምን እንደጮኸ ታውቃላችሁ አይኖቹ ስለተዘጉ ነው ከዛስ ብትሉ ኤልሳ ጆቹን አነሳን አቤቱ ያይ ዘንድ አይኖቹን ክፈታል when he got his sight ማለት ነው አይኖቹ ሲከፈቱ chariots of horses ማለት በጣም ብዙ እልፍ የሆኑ የእሳት ሰረገላና ፈረሶች በኤልሳ ዙሪያ ተመለከቱ ይላል ያን ጊዜ አጠገብ ያለውን ሰው እስከዛሬ የጮኸው እኮ ያኛውን ማንነትን ስለማታቅ ነው ባሉት አሁን ያኛውን ማንነትን ስታቀው ግን በሉ አትጮህም ያቹ በኤልሳና በጊያዝ መካከለ ያለው ልዩነት ጊያዝ ይጮሃል ኤልሳ ደግሞ እጁን ኪሱ ከቶ ያያቸዋል
የሱሪያ ወታደሮች ግን ኤልሳን ፍለጋ ለማጥፋት ነው የመጡት ባንድ መንገድ አይደለም ኤልሳ እንኳን ማምለጥ ቢፈልግ ማምለጥ እንዳይችል ተራራውን ጠቅላላ ነው የከበቡት እና ጊያሲያይ ነብስ አልቀረለትም መጮ ጀመረ ወዮ ጠፋን አለ ይላል ዝምበል አረባክ ምናምን ብሎ አላባበለው አቤቱ ያይዘን አይኖቹን ክፈት ከዛ አይኑ ሲያይ አሃ አለ በኢየሱስ ክርስቶስም የሚያስጨንቃችሁ የሚያናውጣችሁ አይኖቻችሁ ሲከፈት ያኛው ማንነታችሁን ስታቁ እግዚአብሔር አምላክ ሲያሳያችሁ በጠላቶቻችሁ ዛቻ ላይ መሳቅ ተጀምራላችሁ አንድ ሰው በኢየሱስም አይኖቹ ይከፈት ለዛሬ በኢየሱስም አይኖቹ ይከፈት አልኩኝ እጆቻችሁን አንሱ የትም የኢትዮጵያ ተራሮችና ዳርቻዎች ላይ ሆነው የናንተን ዘር የናንተን ቤተሰብ የናንተን ህይወት የናንተን ምጥ ውስጥ የከተቱ ጠላቶች አይ ስፒክ ኤንድ አይ ፕሮፌሳይ ትንቢት እናገራለሁ አሁን በዚህ ሰዓት እግዚአብሔር ወደሚያስጨንቅ ዓለም ይክተታቸው አሁን በኢየሱስም ይጨነቁ ጂሰስ የታሰሩ ይፈታሉ አምላክ እግዚአብሔር የታሰሩትን ይፈታል ዛሬ አንድ ሰው ጮሆ ይፈታሉ ይባል ስንት ማንነት አለ አንተ ይሄኛው ዝም ብለ ስራት ይሄዳል መብራት አይል የሚሰራው መብራት አይል ይሰራል ካፌ የሚሰራው ካፌ ይሰራል እንደ ስጋ በቃ ዝም ብለ ትመላለሳለህ የሆነ ችግር ሲመጣ ግን ማጁብራ አሜን አላለም አንድ ሰው የሆነ ነገር ሲመጣ ግን ሌላ ነ ያፍቃል ወደሚሰራበት ወደ ሰማይ አይ አንዳንድ ጊዜ ተንበርክከ መጸልየው ምን ማለት እንደሆነ ታቃለ ጉዳይህን ወደ ሰማይ ይዘው መሄድ ማለት ያንቺን ጉዳይ ወዴት ወደ ሰማይ አየ ሆስፒታል ዞረ አልሆን ሲል ማማ እንዳሉት ሁሉ ቦታ ሄዱ አልሆን ሲሉ ወደ ሰማይ ይዘው መጡ እዚህ ቤት መምጣት ማለት ጉዳይህን ወደ ሰማይ ይዘው መምጣት ማለት አየ ወደ ሰማይ የወጣ ነገር የትኛውን ጨለማ ማስቆም ጆቻችሁን አንሶ የናንተ ጉዳይ ሰማይ መጥቷል ዛሬ የተያዛችሁበት እስራት በኢየሱስ ስም ይበጠሳል አሜን የእግዚአብሔር መንፈስ ከእያንዳንዳችሁ ላይ ገመዶችን ይበጥሳል አሜን ቀንበራችሁን ይሰብረዋል አሁን ጤናችሁን ጉዳይ የበሽታችሁን ጉዳይ የተዘጋባችሁን ነገር ወደ ሰማይ ይዛችሁ የመጣችሁ የምስራች በዛኛው ማንነታችሁ አሁን ይፈታል አሁን በልዑሉ መጠጊያ ስትኖሩ የምታተርፉት ትርፌ ነው ሁለተኛውን ማንነታችሁን ይገልጣዋል አሁን የሆነ ላባ እንደዚህ መጥቶ የሚሸፍን ነገር እንዳጠብቅ በጌታ በኢየሱስ ስም በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይሄ ኦቶሪቲ ይሄ ስልጣን ከስልጣን ሁሉ በላይ ነው ያ ስልጣን በክርስቶስ ኢየሱስ በእያንዳንዳችሁ እጅ ላይ ተቀምጧል ሰው ናችሁ ግን ሰው አይደላችሁ አንድ ሰው ጆቹን ያንስ ሰው ነኝ ግን ሰው ብቻ አይደለሁም ይባል ተናገሩ ሰው ነኝ ግን ሰው ብቻ አይደለሁም ባሉ ኢየሱስ ክርስቶስ የተባረከ ይሁን አንድ ጊዜ እንደዚህ ሆነ አያችሁ ሰው ብቻ ያልሆነ ምን አይነት የተገረሙበት ነገር ልንገራችሁ ኢየሱስ ክርስቶስ በባህር ሚስ ላይ ይሄዱ ነበርና መርከቢቱ ተናወጠ ጀልባዋ ተናወጠች ልንጠፋ ነው አይገድም ወይ በቃ ነውጥ ሆነ ጆቹን አነሳን እንደዚህ አለ ጸጥ በላለ ከዛ እነሱም ያውቁት እንደሰው ነው ይህ ፍጥረት ሁሉ የሚታዘዝለት ምን አይነት ሰው ነው አሉ ኦሆ ይሄ ማንነት ያንተ ማንነት ነው አሜን ሲጆችን ዘርጋ ያጋቡ ትራቡዲያም ሰው ነህ ግን ሲነሳብህ ማለት ነው ሰው ነሽ ግን ሲነሳብሽ ማለት ነው ሲመጣብ አንድ ሰው አሜን አላለም አይ እስኪ ጆቻችሁን አንሱና የትኛውን ማበል የትኛውን ወጀብ ጆቻችሁን አንሰና ጸጥ በልበሉ ጮክ ብሉ ጸጥ በልበሉ ነውጥ ይቆማል አስቸጋሪ ነገር በኢየሱስም በህይወታችሁ ላይ መቀጠል አይችልም ለምን ብትሉ በሁለተኛው ማንነታችሁ የተናገራችሁት ያፋችሁ ቃል በኢየሱስ ስም መጽናት ይጀምራል ወደዚህ ክብርና ኃይል ሳብኳችሁ አሁን
ተቀበሉ በኢየሱስ። የራስህን ችግር የራስህን ጠላቶች አንዲፋይን ሊብራራ በሚያይችል ሊብራራ ሊነገር በማይችል መለኮታዊ ጉልበት ማስቆም ማቋረጥ ማፍረስ የሚችል አቀማለኝ የሚል ሰው እሺ ጆችን አንሱ አቀማለኝ የሚል ሰው ማጋዲያ ወሳ አሜን እኔ በሉስቲ እዚህም እዛም ነኝ አያችሁ እናንተ ግን ይሄንን የመለኮት ኃይልና ቅባት ስለማትጠቀሙበት ጨለማ ይደፍራቸዋል አአ አንተ ጠላቴ በሉ ስማካውን በኋላ እኔ ማለት በሉት እዚህም እዛም ነኝ ሰው ብቻ አይደለም ለምን ሰው ብቻ አይደለም አይልማን ዛማ ዲያጎ ቫራ ዲያማስ እንዴት ሊሆን ይችላል ሰው ብቻ ከሆነኮ ሰው መሆን የሚችለው ወይም ሰው ያለበት ዓለም አለ ሊሚት አለው ገደብ አለው እላያችን ላይ የመጣው ቅባት ግን ሰው ማድረግ የማይችለው ሰው መስራት የማይችለው ሰው ማፍረስ የማይችለው አንድ ሰው አሜን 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 በኢየሱስ ክርስቶስም እግዚአብሔር ፊት ጸልያለሁ እያንዳንዳችሁ በሁለተኛው ማንነት አገነንኳቸው አሜን በዛኛው ማንነት ከፍ አደረኳቸው አሜን በኢየሱስ ክርስቶስም ያኛው ማንነት ይገለጥባቸው አሜን በኢየሱስም አሜን በሉ ማተካራባያ ባባሳ ዛሬ ብዙ ሰው ይቀባል እስኪ አንድ ሰው አሜን ይበል እስኪ ነይ ዛም እዚህ ምን ይበሉ እንዴት እንደሆነ ሂሳቡን እንገራችሁ የጌታ ቃል ሲናገር እንደዚህ አለ በመድር ያስራችኋቸው በሰማይ የታሰሩ ይሆናሉ በመድር የፈታችኋቸው በሰማይ የተፈቱ ይሆናሉ ምን ማለት ነው መድር የሰማይ ጥገኛ ናት መድር ፍጥረታዊ ዓለም ናት እዚህ ስታስሩ የሚያስረው እዚህ አይደለም ያለው ሰማይ ነው ያለው ሰማይ የመንፈሱ ዓለም ነጸብራቅ ወይም ምሳሌ ነው ሰማይ ሰማይ ላይ ያለው ይሄ የምታዩት ሰማይ አይደለም መንፈሳዊ ዓለም the secret place ማለት ነው የተሰወረው ዓለም ማለት ነው ሰማይ አሁን አንተ እዚህ የገጠመህን ነገር ዘጋው ስትለው ሰማይ ምን ይላል ዘጋው ይላል በቃ አለቀ አንድ ሰው አሜን ይበል የማናችሁም ጥያቄ መልስ ያለው እዚህ ምድር ላይ አይደለም መንፈሳዊ ዓለም ላይ ነው የማናችሁም ነገር የሚፈታው እዚህ ምድር አይደለም መንፈሳዊ ዓለም ነው ስለዚህ አንድ ሰው ጸልየላችሁ ማለት በመንፈስ ዓለም ያለውን አልቲሜት ጀጅመንት የመጨረሻውን ፍርድ ነገራችሁ ማለት ነው ሰውየው ተፈውሰሻል ሲል ከሰማይ የመጣውን ነው የሰጠሽ ስለዚህ እዚህ ካሰራችሁዛ አያችሁ መንፈሳዊ ዓለም ላይ ከታሰረ እዚህ ምድር ላይ ምንም ነገር ጠባይልም ለዚህ ነው እኮ ደጋሚና ጠንቋይ ካንተ ጋር ይታገልም የት እንደሚያስር ታቃለ እዚህ ኮርልም ያስረው የጨለማው ዓለም ላይ አንቺን ያስርና አንቺ በሩን ትነቀንቂያለሽ በሩ አይከፈትም የታሰረው ግን እዚህ አይደለም የጨለማ ዓለም መንፈሳዊ ዓለም ላይ ነው ስለዚህ እግዚአብሔር አምላክ አንተን ቀባ ማለት እዛ ጨለማ ዓለም ውስጥ የታሰረውን ነገር አንተ ደግሞ ምን ትላለህ ትፈታለህ ማለት እዛ ስትፈታ ሴትዮዋ እዚህ ትፈታለች አንድ ሰው ጮሆ እኔ ይበል እባክህ እዚህም እዛም ነኝ አይ አንድ ሰው ይሄ ካልገባ ዝም ብለን የምትጮሆ ትጸልያለህ ትጸልያለህ ጸሎቱ የሃይማኖት ነው ምንም አታይም አሁን የምትጸልየው ጸሎት ግን በሰማይ ዓለም ውስጥ ያለውን አቅምና ጉልበት መፍታት እንደሚችል ካመንክ ራጋቪዲያሞስ አንድ ሰው ጮሆ አሜን ይበል አሜን ያ ፓትሪክ እንደዚህ አውጥቶ አንተና ያንተ ዘር አይ ከርሲው በቃ ብሎ ፍጥረታ ዓለም ላይ ሲል ሰማይ አሜን ብሏል አሜን ከዛስ እስከ ዛሬ ድረስ በአየርላንድ የእባብ ዘር እባብ የለም አንድ ሰው ነው ያቆመው አንድ ሰው ጮሆ አሜን ይበል እስኪ አንድ ሰው ጆቹን አስ ማንም ጠላት አይችልኝም በሉ አየ በሉሉ መጠጊያ መኖር ስትጀምር ሁሉም በሚችል አምላክ ጥላ ውስጥ ያድራል ማለት እዛኛው ዓለም ውስጥ ኢንቫይት ትደረጋለህ ማለት በየቀኑ
سيطان من اندميل تاقل كوي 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 سموي سموي سيطان زيس آتا سرامست أسار جيزا چوالو مركو كافلالو سيفين مزالو عطفا چوالو نيلا لارلو مكنياتوم يكزيابر قال سيناقر ايو مرافان دلائه يكزيابر لجوش سي سبس سبو there is a parliament سب سبانا بار نا سيطان مابرو متايلا كساشو زي أسار جيزا لو منام اندميلو ليل بارين ايو بنا ايو اي ازا ميتين قال لما لك اندز زم سب سبان امين زبلو بادو على ما دلم زم يالو بزو نغرال زم مال اندزي ما غارو واشي كافار رابادي اراند سو امين يبل امين اذا سب سبا وسط كن انت ليل ني متاو بقى لما دفافات اوكي جو ان تشيك قالو كن اند نغر لنغراچو شيطان انشين لمقبر وين مانتن لمقبر is a meeting za ye samay parlama ustulu hedo hedo endezi tagalto yaqa yo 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 ay antel lemakbar ma hedebet bota yellem asadje izachuallo murko kafalallo safen mezallo atafachuallo indale no lezi no ka addany wotmed kemias denegtim flatsamen ilhal yadnahal ay addany alle malatno አዳኝህን ግን ለማምለጥ ሁለተኛው ማንነትን ሁሉ ግዜ መጠቀም ያስፈልጋል አሜን አየ እንደዚህ ሳብ አርገን ልንይዛ ስንል ትያዛለች ብለን ስንጠብቅ አላይረች አየ አንተ ራስህ ሰይጣን ያስኩ ብሎ ሲጠብቅ አላይና አንተ እስኪ አንድ ሰው ጮሆ አላይነኝ ይበል አንዴ መጆቻችሁን አንሱ አንተ ግን በሄድክበት ቦታ አንተ ጋር የሚሆን አንተ ላይ የሚሆን ሰው ላይ የሚሆን ያለውን ታድናለ አሜን እንደውም እንደው በእውነት ለመነጋገር ከሆነ you are the hunter not him እሱ አይደለም አንተ ነህ አዳኝ አሜን እሱ አይደለም ጣላት ይችላል አንቺ ነሽ አዳኝ አሜን እጆችሽን አንሺ በዛኛው ማንነቴ በይ ባገኘሁት ቦታ ሁሉ አሜን እይዘዋለሁ ሊያድንህ የተዘጋጀ ጨለማ ዛሬ ኪሳራ ሆነበት ዛሬ አንድ ሰው ጮሆ ጸላቴ ከሰረ ይበል አያገኘኝም ይበል አገልግሎቴን ማንንም ሰው አያቀም ግን ሰማይ ግን ያቀኛል የጨለማው ዓለም ያቃል አሜን ምንም ሰው ብንሆን እንደ ሰው ልማድ አንመላለስም ወይም አንዋጋም ምን ማለት ነው ሰው በቆንጨራም በምንም ሊዋጋ ይችላል የኛ ግን በዛኛው ማንነት አሜን አንድ ሰው አሜን አላለም አሜን በየትኛው በዛኛው ማንነት የሚገለጥ ስለሆነ ዛሬ አዳኙ ከመሳቡ በፊት ተቀየረ ቁጭ ብላ አላንተ በቃ ያጠመደው ነገር ውስጥ አያገኝሽም አሜን ጀቻችሁን አንሶ ሁላችሁም ተነሱ የመጨረሻውን ጸሎት ጸልያለሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።